ለሁለት ቀናት የተካሄደው የአማራ ብልጽግና ፓርቲ ከፍተኛ አመራሮች ኮንፈረንስ ውጤታማ እንደነበረ አቶ አገኘሁ ተሻገር አስታወቁ። ባለፉት ሁለት ቀናት በባህር ዳር ከተማ ሲካሄድ የነበረው የአማራ ብልጽግና ፓርቲ ከፍተኛ አመራሮች ኮንፈረንስ ውጤታማ እንደነበረ የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አገኘሁ ተሻገር አስታውቋል። ኮንፈረንሱ ባለፉት ሁለት አመታት የተከናወኑ የልማት ሰላምና መልካም አስተዳደር ተግባራትን በዝርዝር እንደገመገመ አቶ አገኘሁ በሰጡት መግለጫ አመልክቷል። በዚህም የህግ በላይነት፣ የኮሮና ቫይረስ ስርጭት መከላከል፣ የድርጅትና ፖለቲካ ተግባራት እንዲሁም የክረምት ስራዎችን በትኩረት እንደገመገመ አብራርተዋል። የአማራ ብልጽግና ፓርቲ በ12ኛው የአዴፓ ጉባኤ የተያዙ የአማራ ህዝብ ጥያቄዎችን ለመመለስ ከሌሎች ክልላዊ መንግስታት ጋር በቅርበት እንደሚሰራ የተቀመጡት ኃላፊው በአማራ ክልል አመራሮች ዙሪያ መከፋፈል እንደሌለም ተቀምጧል። የክልሉን የጸጥታ ኃይል የሚገዳደር ኃይል እንዳይኖር እየተሰራ መሆኑን በመግለጽም ክልሉን ለማወቅ የሚያስቡ ማናቸውም ኃይል ከተፈጠሩ ከህዝቡ ጋር በመሆን እንታገለዋለንም ብለዋል። ህግን ለማስከበር ከአጎራባሽ ክልሎች ጋር የሚሰራው ስራም ተጠናክሮ ይቀጥላል ብለዋል። የጽህፈት ቤቱ ኃላፊው በአርቲስት አጫሉ ሁንዴሳ ግድያ ላይ ተመስርቶ ማንነትን መሰረት ያደረገው ጥቃትና ሌሎችም ጉዳዮች ላይ ሰፊ ውይይት መካሄዱንም ገልጸዋል። የአማራና የኦሮሞ ህዝብ ወንድማማችነት መበጠስ እንደማይቻልና የህዝብ ለህዝብ ትስስሩና ወንድማማችነቱ ተጠናክሮ እንደሚቀጥልም አቶ አገኘሁ ማስታወቃቸውን ጽህፈት ቤቱ ባወጣው መግለጫ አመልክቷል። የአቶ ለማ መግርሳን ከአባልነት መነሳት የፌዴሬሽን ምክር ቤት አስተባበለ። የኦሮሞ ህዝብ መወከል የፌዴሬሽን ምክር ቤት አባል የሆኑት 3 የኦሮሚያ ክልል ባለስልጣናት ከአባልነት ተነስተዋል መባሉን የፌዴሬሽን ምክር ቤቱ አስተባብሏል። የባለስልጣናቱና ከአባልነት መነሳት በተመለከተ በይፋ የደረሰኝ ደብዳቤም ሆነ ሌላ ነገር የለም ያለው ምክር ቤቱ ለጊዜው የተነሳ ነገር እንደሌለ አስታውቋል። ተነሱ የሚለው ወሬ ከየት እንደተገኘ ራሱ አናውቅም ያሉት የምክር ቤቱ ከፍተኛ የህዝብ ግንኙነት ባለሙያ አቶ ካሳሁን በቀለ አዲስ የመጣም ሆነ የተነሳ ሰው የለም ሲሉ ተናግረዋል። ወይዘሮ ጠይባ ሐሰን ሆነ ሚልኬሳ ሚዳጋ ቀድሞውኑ የምክር ቤቱ አባል አልነበሩም ያሉት አቶ ካሳሁን የመከላከያ ሚኒስትሩ አቶ ለማ መገርሳ የምክር ቤቱ አባል እንደሆኑና አሁንም በዛው እንደቀጠሉ ነው የምናውቀው ብለዋል። በእነ አቶ ለማ ቦታ ተተኩ የተባሉት 3 የክልሉ የብልጽግና ፓርቲ ከፍተኛ አመራር አባላት በተመለከተ ላቀረበላቸው ጥያቄም ባለሙያው አቶ ፍቃዱ እና አቶ ሳዳት በፊትም የምክር ቤቱ አባል ናቸው ሲሉ መልሰዋል። አቶ ፍቃዱ ተሰማ የብልጽግና ፓርቲ ኦሮሚያ ቅርንጫፍ ጽህፈት ቤት ኃላፊ፣ አቶ ሳዳት ነሻ ደግሞ የጽህፈት ቤቱ የከተማ ፖለቲካ አደረጃጀት ዘርፍ ኃላፊ ናቸው። የመከላከያ ሚኒስትሩን አቶ ለማ መገርሳን ጨምሮ በጠቅላይ ሚኒስትር ጽህፈት ቤት የማህበራዊ ጉዳይ አማካሪ የነበሩት ወይዘሮ ጠይባ ሐሰንና የኦሮሚያ መሬት አስተዳደር ቢሮ ኃላፊ የነበሩት ሚልኬሳ ሚደጋ ከሰሞኑ ከክልሉ ብልጽግና ፓርቲ ማዕከላዊ ኮሚቴ አባልነት ታግደዋል መባሉ የሚታወስ ነው። ፍርድ ቤቱ ጀዋር መሐመድን ጨምሮ 14 ተጠርጣሪዎች ያቀረቡት የዳኛ ይቀየርልኝ ይግባኝ ውድቅ እንዳደረገ ኤቢሲ ዘግቧል። በተለይ ጀዋር ጉዳይን የያዙት ዳኛ ምጻታዊ ፈገግታ ስላሳዩኝ ገለልተኛ ናቸው ብዬ አላምንም በማለት ለጠበቆቹ ዳኛው እንዲነሱ አቤቱታ አስገብቶ ነበር። ሆኖም አቤቱታው የዳኛው አእምሯዊ ሐሳብ በመገመት ብቻ እንጂ ተጨባጭ ማስረጃ አልቀረበበትም ብሏል። ዛሬ ችሎቱ አቤቱታውን መርምሮ የዛሬውን ብይን የሰጠው ሌላ ችሎት ሲሆን ለቀዳሚ ምርመራ ችሎቱ የተሰየሙት ዳኛ በስራቸው ላይ ይቀጥላሉ ተብሏል። በመጨረሻም የኮሮና መረጃዎችን እንነግራችኋለን። የዓለም ጤና ድርጅት በሩሲያ ስራ ላይ ለመዋል በተዘጋጀው አዲሱ የኮሮና ቫይረስ ክትባት ውጤታማነትና ትክክለኛነት ላይ ከሩሲያ ጋር ውይይት እያደረገ መሆኑን አስታወቀ። በዓለም ላይ የመጀመሪያ የሆነው ክትባት የሩሲያው ፕሬዚዳንት ቭላድሚር ፑቲን በልጃቸው ላይ ተሞክሮ ውጤታማ መሆኑን ማረጋገጣቸው ትላንትና ይታወቃል። ድርጅቱ ከሩሲያ የጤና ዘርፍ ባለስልጣናት ጋር በጉዳዩ ላይ በቅርበት እየተነጋገርኩ ነኝ ሲል ገልጿል። በዚህም ክትባቱ የሚያስፈልጉ ሁሉም መስፈርቶች ማሟላቱን ለማረጋገጥ እየተሰራ መሆኑን የዓለም የጤና ድርጅት ቃል አቀባይ ለሮይተርስ ተናግረዋል። ወደ ኢትዮጵያ ስንመለስ ዛሬ በኢትዮጵያ ተጨማሪ 943 ሰዎች የኮሮና ቫይረስ ተገኘባቸው፣ 338 ሰዎች ደግሞ እንዳገገሙ ታውቋል። ባለፉት 24 ሰዓት ውስጥ በተደረገው 14540 የላብራቶሪ ምርመራ 943 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 25000
አመቱ 18 ደርሷል። በሌላ መልኩ በትላንትናው ዕለት 338 ሰዎች ያገገሙ ሲሆን በአጠቃላይ በሀገራችን ከበሽቶ ያገገሙ ሰዎች ቁጥር 11034 ሆኗል። ባለፉት 24 ሰዓት ምርመራ የ23 ሰዎች ህይወት ማለፉን ተከትሎ በኮሮና ቫይረስ የተነሳ የሟቾች ቁጥር 463 ደርሷል። በአሁኑ ወቅት 178 ሰዎች በጽኑ ህክምና ላይ ሲገኙ 13619 ደግሞ ቫይረሱ ያለባቸው ሰዎች መሆናቸው ተገልጿል። በአጠቃላይ እስከ ዛሬ ድረስ 535431 የላብራቶሪ ምርመራ ተከናውኗል። አጫጭር የአዲስ አበባ መረጃ እነዚህን ይመስሉ ነበረ። ሼር ሰብስክራይብ በማድረግ የአዲስ አበባ ቤተሰብ ሁኑ። ደግመን እስከምናገኛችሁ ድረስ ጤና ይስጥልኝ።